Make-up yerler artificial nagar mı ona içelim. Artificial malet, tut liyon, tut maserat liyon çilal, borç maserat liyon çilal, dalli maserat liyon çilal. Bagoda kofi gelin edin çilal, zagurat çilalim tiniş trik tala derregin malet no. እነሱ ሶስ ሶስ ሊሆን ይችላል ጸጉርሽም ሊጎዳ ይችላል አንዳንድ ጊዜ ረፍት መስጠት ያስፈልጋል ለጸጉሩ አልፎ አልፎ ለራስሽ ለናቹራል ነገርሽ ጊዜ መስጠት ያስፈልጋል ሰላም የዚቱ ተከታታዮች ዛሬ አንድርስልና ሰውደና ለዚህ ሄል ኪችን ላይ ሜካፕ ባይ ቃል ጋር ተገኝተናል ርሱን ከማንሳት በፊት ቤት ውስጥ ገብተን እንመልከት እስኪ እንዴ ይሄ ሳሎናችን ነው ወደ ውስጥ ገብተን አንዳንድ ነገሮችን አሳያችኋለሁ ተከተሉኝ ሜካፕ ሩም ነው ስለውበት የሚታይበት ቦታ ነው ይሄ ማሳጅ ሩም ነው ወደ አይላሽ ክፍል መተናል እዚህ ክፍል ውስጥ አይላሽ እንሰራለን ይሄ የስፓ አገልግሎት የሚሰጥበት ክፍል ነው ሞሮኮ ክፍል ነው እዚህ ጋር ማረፊያ አልጋ አለ በደንብ እንድታብራራላችሁ አንድ ሰው አገናኛችኋለሁ ተከተሉ አሁን አንድ ሰው አስተዋውቃችኋለሁ ሜካፕ ባይ ቃል ትባላለች የዚህ ቤት ባለቤት ናት ስለ አርቲፊሻል መዋቢያዎች አንዳንድ ነገር ትነናለች ወደ እሷ ቃል ኪዳን ፍርዱ እባላለሁ ኢንስታግራም እና ፌስቡክ ላይ ሜካፕ ባይ ቃል በመባል ታወቃለሁ ውበትን ለመጠበቅ ምን ድረስ ይከዳል የሚለው በጣም ብዙ የምንጠቀማቸው አርቲፊሻል ነገሮች ይኖራሉ ወይም ደግሞ ቀለል ያሉ ማስዋቢያዎች ይኖራሉ እንደ ፍላጎቱ ነው ከባዱንም የሚጠቀማለ ቀላሉንም የሚጠቀማለ ናቹራሉንም የሚጠቀም አለ ማለት ነው ሜካፕ ያለ አርቲፊሻል ነገር መሆን አይችልም ግን ስስ ማድረግ ይቻላል ማለት ስኪናችን ጋር የሚመስል አይላሻችን የማያስታውቅ ብዙ እንጂ ከፊታችን ላይ ምንም ነገር ስንጨምር ያው እንደጨመርን ራሳችንም ሰውም ያውቀዋል ስለዚህ ትንሽ ነገር የሚባል የለም ማለት ትንሽ ይሆናል እንጂ እንደ ራሳችንን ማለት አይቻለም ሁሉም ብናረግ ትንሽ ጨምረናል ማለት ነው ግን በስሱ ማድረግና በደንብ ሞር ጉልት አድርጎ ማድረግ ይለያያል ኢትዮጵያኖች በብዛት ናቹራል ነገር የሚጠቀም ሰው ነው ያለው ሴቶች ናቹራል ነገር ነው የሚጠቀሙት ኢትዮጵያ ውስጥ ማለት ከሌላው ዓለም ስታዩ እኛ ሀገር ላይ ያን ያህል ብዙ አይደለም ብዬ አስባለሁ አንዳንድ ሰው በሃይማኖት ሊሆን ይችላል አንዳንድ ሰው ደግሞ በናቹራል ነገር የሚወድ ነገር ሊሆን ይችላል ግን የሚጠቀሙትም ደግሞ ያን ያህል በጣም ብዙ ነው ብዬ አላምንም ኦኬዥናሊ ሊሆን ይችላል እንጂ ብዙ ነው ብዬ አላምንም አሁን እየተለመዱ የመጡ አርቲፊሻል መዋቢያዎች አሉ ከትልልቆቹ ስንጀምር ሰርጀሪ ሊሆን ይችላል ፕላስቲክ ሰርጀሪዎች ያን ያህልም ባይሆን የተወሰኑ ሰዎች የሚጠቀሙት ይመስለኛል ግን ያን ያህል ጎልቶ የሚታይም አይደለም አርቲፊሻል ማለት ጡት ማሰራት ሊሆን ይችላል ቦርጭ ማሰራት ሊሆን ይችላል ዳሊ ማሰራት ሊሆን ይችላል እነዚህ ነገሮች የሚጠቀሙ ሰዎች ይኖራሉ ያን ያህል ብዙ ባይሆንም በሰርጀሪ ማለት ነው ኖርማል ቀላል ነገሮች ካልን ከሂውማን ሄር ከአይላሽ ከጥፍር ከሜካፕ እነሱ ነገሮች ያካትታል ቅንድብታቱ
እነዚህ እነዚህ ነገሮች ኤክስትራ ነገር ስለሆኑ አርቲፊሻል መዋቢያዎች ናቸው ብለን አስባለን። አሁን ከገለጽኳቸው ውስጥ ሜካፕ ከድሮ አሁን በጣም ሰው ይጠቀማል ኦኬዥናሊ ይጠቀማል ሰው ካምፓኒዎችም አሉ የያቀርቡትም ነገር ያለ ይመስለኛል አለ በተወሰነ ደረጃ ብዙም ባይሆን አለ እሱን ሰው ስለ ሜካፕ ያለው አመለካከት ሶሻል ሚዲያ ላይ በሚያዩ ቲቪ ላይ ብዙ ነገር ላይ በሚያዩ ሴሌብሪቲዎችን በሚያዩ ብዙ ሰው ሰርግ ሲሄድም ዝም ብሎ አይሄድም ልደቱን ሲያከብር በጣም በባህላችንም ያበሻ ልብስ ሲለብሱ ሴቶች ይዋባሉ አሁን ፎቶሹቶች እየተለመዱ ነው ሜካፕ በደንብ ሰው እየተጠቀመ ነው አይላሽ ዋን ባይ ዋን አይላሽ ሰው ይጠቀማል በጣም ብዙ ሴቶች ይወዱታል ማለት ነው እሱ አለ ጥፍር በቃ ኮመን ነገር ሆኗል ጥፍር አሁን ብዙ ሰው ይጠቀማል ዋን ባይ ዋን አይላሽ ብዙ ይቆያል አንድ ወር ያህል ይቆያል ከዛም በላይ ሊቆይ ይችላል ሪፍሬሽ ሲደረግ ከዛም በላይ ሊቆይ ይችላል ከዛም በታች ሊቆይ ይችላል እንዳያያዛችን የሚወሰናል አንዳንድ ጊዜ ማለት ነው የሚለጠፈው አይላሽ ሲወግ ምንድነው ለአንድ ቀን ለሁለት ቀን ነው የሚሆነው በዛ ከተባለ ከሶስት ቀን ካራ ቀን አያልፍም እንደ ግሉዋችን ሁኔታ እንዳያያዛችን ሁኔታ እሱ ጀስት ለፕሮግራምሽ ስታስቢ ነው የምታረጊው ይሄኛው ነገር ግን ምንድነው ዴይሊ ሊኖርሽ ይችላል ማለት ነው ያን ዶሩን ስትጠቀሚ እሱ ነው ልዩነቱ ሱስ ሊሆን ይችላል ማለት ውበትን አንዳንድ ጊዜ በሜካፕ የሚወደው ሰው ፊቱን የሚወደው ሰው ሊኖር ይችላልና ለነሱ ሰዎች ሱስ ሊሆን ይችላል ግን በአብዛኛው ሰው ግን ያው አንደኛ ሰው ከፍሎ የሚሰራ ከሆነ ኢኮኖሚካሊም ትንሽ አይደለምና እሱም ከባድ ነው ጊዜሽን ማጥፋት አለ ሜካፕ ቤት ሄደሽ ትሰሪ ራስሽ ስትሰሪው ግን ራስሽን ባለሙያ ከሆንሽ ወይም ራስሽ ችሎታው ካለሽ ራስሽ ስትሰሪው ዴይሊም ልትሰሪው ትችያለሽ ትንሽ በሰሱ ብዙ ሰው አንዳንድ ሰው ለውበትን ብቻ ፈልጎ ሳይሆን ፊቱ ላይ ጠባሳ ሊኖር ይችላል ማዲያት ሊኖር ይችላል ቡግሩ የተወሰነ በቃ ፊትሽን ስታደርጊው ፈካ ያረገኛ ብለሽ የምታስቢያቸው የምታስቢው ነገር ስላለ እሱን ነገር ትጠቀሚዋለሽ ያው እንትን ባያድንሽም ግን ለጀስት ለጊዜያዊ ነገር ትጠቀሚበታለሽ አሁን አይላሽ ተሰርተሽ የለምድሽ ከሆነ ስታዋጩ አይኔ ጭራ በቃ ፊቴ ጭራ ለምናምን ትችያለሽ ፀጉርም እንደዛው በቃ ኮንፊደንስ ላይሰማ ይችላል ብዙ በለመድሽ ቁጥር ጸጉርሽም ሊጎዳ ይችላል አንዳንድ ጊዜ ረፍት መስጠት ያስፈልጋል ለጸጉርም የተወሰነ ቀን ስፌት የተወሰነ የሆነ ነገር በጸጉራችንም እንደሱ ቢደረግ ሁል ጊዜ የመሰፋቱ ኦፖርቹኒቲ ይኖራል ካልሆነ ግን ወደፊት እንደ ድሮ እናቶቻችን ላንሆን እንችላለን መሰፊያ ጸጉሩን ላልቸገረን ይችላል ብዙ ጊዜ አፍሪካ ላይ አሁን ኢትዮጵያ ላይ ነው እንጂ ሌሎች አፍሪካ ሀገሮች ላይ ጸጉራቸው ጥሩ ስላልሆነ ሁል ጊዜ ኮፍያ ነው የሚያረጉት እኛ ግን ኢትዮጵያውያን ጸጉራችን ጥሩ ስለሆነ በመሰፋት ነው ያለን ማለት ውበቱም የሚያምረው መሰፋት ስለሆነ ለመሰፋት ላይ ካልሆነ ግን ወደ እነሱ ልንቀላቀል እንችላለን ወደ ኮፍያ ልንሄድ እንችላለን ጸጉራችንንም ትንሽ ትሪት ካላደረግን ማለት ነው አንዳንድ ጊዜ ጥፍር እየበላሽ ሁላ ሊወልቅ ይችላል ማለት ከጊዜ እሱ በጣም ከባድ ነው ጥፍር እንደዛ ሊገጥም ይችላል አይላሽም እንደዛው አንድ ጎን ታኝተሽ ስትነሺ አንድን ጎን ልታጮ ትችያለሽ ዋን ባይ ዋን ሲሆን ሞኑን ላታጮ ትችያለሽ ይሄኛው ግን ጀስት ግሉ ከለቀቀ አንዱን አይላሽ ልምታጭበት እንትን ሊኖር ይችላል ደንበኞቼ ሁሉም አይነት ናቸው ወጣት ይበዛል ግን ትልልቅ ሰዎችም አሉ ሁሉንም እንደ ጸባያቸው ነው እንደ ፍላጎታቸው ትልልቅ ሰዎች ቀለም ሊሆን ይችላል የሚያዘወትሩት ጀስት ጥፍራቸው መቀባት ሊሆን ይችላል በጣም የወጣ ነገር አይጠቀሙም ባባሃላችንም እናቶች በቃ እናት ሆነን ብለው ሲያስቡ እንትን ነው ለኛ ነው ቦታውን የሚለቁት ወጣቶች ናቸው ወጣቶች ላይ ነው በብዛት ይሄ ነገር እንትን የሚለው ወጣቶች ይበዛሉ አርቲፊሻል የሚያዘወትሩት ሂውማን ሄር ነው እንደተለመደው ሂውማን ሄር አይላሽና የእጅ ጥፍር ነው ሌላ ብዙም ነገር አይኖርም አርቲፊሻል እስከሆነ ድረስ የምንጠቀማቸው ነገሮች ፊትም ላይ ዳሌም ላይ ይሁን ምንም ላይ ይሁን ጥንቃቄ ያስፈልጋል ምክንያቱም ሜካፕ ሁል ጊዜ የምንጠቀም ከሆነ ለፊታችን ትሪት የሚያደርጉ ነገሮችን መጠቀም አለብን ጅስማታ ስንተኛ አርገነው መተኛት የለብንም እንደተቀባነው መተኛት የለብንም
ምክንያቱም ፊት ላይ የሚያመጣው ሳይድ ኢፌክት አለ። መጠቀም ይቻላል፣ ግን ከሪሙቭ አድርገን ፊታችንን ደግሞ ትሪት የሚያደርግ ሞይስቸራይዝ ነገሮች መጠቀም እነሱን ነገሮች መጠቀም ያስፈልጋል። እና ደግሞ ለሁሉም ነገር እረፍት ያስፈልጋል። በተለይ ኬሚካል ለሆኑ ነገሮች እረፍት ያስፈልጋል። አይላሽም ሁሌ ኮንቲኒውስሊ የምትሰሪ ከሆነ እንዳለ የራስሽን አይላሽ ልታጩ ትችያለሽ። እንደገና ደግሞ ሜካፕም ሁልጊዜ የምትሰሪ ከሆነ የፊትሽን ቆዳ ልታጩ ስለምቺ እሱን ፊትሽን ትሪት ማድረግ አልፎ አልፎ ለራስሽ ለናቹራል ነገርሽም ጊዜ መስጠት ያስፈልጋል።